የኢሬቻ በዓል ከገዳ ስርዓት ጋር ጥብቅ ቁርኝት ያለው ሲሆን በኦሮሞ ማህበረሰብ ዘንድ ለዘመናት ሲከበር መቆየቱም ይነገራል። የኦሮሞ ህዝብ ምድርና ሰማይን ለፈጠረው ፈጣሪው ምስጋናውን ለማድረስ የኢሬቻ በዓልን እንደሚያከብርም የማህበረሰቡ ባህላዊ መሪዎች ይጠቅሳሉ። በዓሉም በአዲስ አበባ ከተማ ሆራ ፊንፊኔ እንዲሁም በቢሾፕቱ ከተማ ደግሞ ሆራ ሀርሰዲ ተሰኝቶ ከመስቀል በዓል በኋላ ባሉት ቅዳሜና እሁድ ይከበራል። ታዲያ ዘንድሮም በአዲስ አበባ የሚከበረው የሆራ ፊንፊኔ የኢሬቻ በዓል ዛሬ ማለዳ በድምቀት የተከበረ ሲሆን በበዓሉ ላይ የተገኘው ዘነበ ኃይሉ አከባበሩን በጥቂቱ ያስቃኘናል። የዛሬ የምናከብረው ኢሬቻ በዓል የኦሮሞ የምስጋና ቀን ነው። ከክረምቱ ጭቃና ዶፍ ዝናሙላት ከብቶ ችግር ተከላክለን አሁን ወደ ብራ የወጣንበት ጊዜ ነው። አሁን ይሄ ህዝቡ ምስጋናው የሚያቀርብበት ቀን ነው። ኢሬቻ በዓል የምናመሰግንበት አምላካችን ዋቃን የምናከብርበት ፕሮግራም ነው። ኢሬቻ ሰላም ነው። ኢሬቻ ፍቅር ነው። ኢሬቻ አንድነት ነው። ሁሉም ብሔር ብሔረሰብ ተሰባስቦ በአንድነት በፍቅር በደስታ በወንድማማችነት አብሮም ያከብረው በዓል ነው። በጣም ደስ የሚል በዓል ነው። ሁሉም የኦሮሞ ህዝብ የኢትዮጵያ ህዝብ ባህሉን የባህላዊ ልብሱን አልባሳቱን ብናምናም እዚህ ላይ ያስተዋወቀ ነውና በጣም ደስ የሚል ድባብ አለው። ብቻ ጉያ ኢሬቻ ጉያ ኢሬቻ ባሉ በጣም ደስ ይላል። ሁሉም ከኦሮሞ ብቻ ሳይሆን ሁሉም ወንድም የኢትዮጵያ ህዝቦች አንድ ላይ ተሰባስቦ በእንደዚህ አይነት መልኩ ያከበሩ ነው። ህብረ ብሔራዊነትን ይገልጻል። ኢሬቻ ማለት ሰላም፣ ፍቅር፣ አንድነትን የምናይበት ባህላችን ነው። እጅግ በጣም ደስ የሚል ነው። 11 ሰዓት ላይ ተነስተን ነው እዚህ ባሉ የሚከበርበት ቦታ ላይ የደረስነው። ካረፍንበት 11 ሰዓት ላይ ሳይነጋ ተነስተን በእግራችን ተጉዘን እዚሁ መተን የተለያዩ ብሔር ብሔረሰቦች መላ ኢትዮጵያ በሚባልበት ደረጃ በአንድነታችን እየገለጽ ነው የምንገኘው። ሮሞን ትሩ ፋያ ፋያም በበሬደኒ እሾለነ ፓከታ ወልከሳ አረደኒ ሁያ ትርትራ ትብሊ ጀለላን ወሌ ሰርቡ ሁያ ገራናማቴ ወልቢራ ሶቡ ጅቡ። ባሉ በጣም ደስ ይላል። አጠቃላይ የሮሞ ህዝብ እንዲሁም የኢትዮጵያ ህዝብ በህብረ ቀለማት ተውቦ አሸብርቆ የሚገኝበት ቦታ ነው። ወንድማማችነት፣ እውነተኛ የሆነ ወንድማማችነት፣ አንድነት የሚታይበት ቦታ ነው። እኛ ጋር የጊፋታ በዓል አለ። በተመሳሳይ ከኢሬቻ ጋር ኢሬቻ የኦሮሚያ ህዝቦች ከአሮጌው ዓመት ወደ አዲሱ ዓመት መሻገራቸውን ምክንያት በማድረግ ፈጣሪያቸውን የሚያመሰግኑበት ነው። በተመሳሳይ እኛ ጋር የጊፋታ በዓል ከአሮጌው ዓመት ወደ አዲሱ ዓመት መሻገራችንን ምክንያት አድርገን ፈጣሪን የምናመሰግንበት በዓል አለ። ሮሞን ትሩ ፋያ ፋያም በበሬደኒ እሾለነ ፓከታ ወልከሳ አረደኒ ሁያ ትርትራ ትብሊ ጀለላን ወሌ ሰርቡ ሁያ ገራን አማቴ ወልቢራ ሶቡ ጅቡ። ኢሬቻ አንድነት፣ ፍቅር፣ ሰላም ነውና ኑ አብረን እናክብር፣ አብረን እንደሰት፣ አብረን ኢትዮጵያችን እናሳድግ፣ አንድ እንሁን፣ አንድነታችንን እናጠናክር ነው የምለው። ሁሉም ብሔሮች አንዱ የአንዱን እያከበረ አንድነትን እያጠናከረ መሄድ ከሆነ ኢትዮጵያ ትልቅ ጸጋ፣ ትልቅ አቅም ያላት ሀገር እንደመሆኗ መጪ ጊዜው ለኢትዮጵያውያን ብሩህ ነው የሚል ነገር ነው ያለኝ። በአጠቃላይ ለ2016 የኢሬቻ በዓል እንኳን አደረሳችሁ ለማለት እፈልጋለሁ። ለመላው ለኦሮሞ ህዝብ፣ ለመላው ለኢትዮጵያ ህዝብ እንኳን አደረሳችሁ እንላለን። አመቱን የሰላም የፍቅር የአንድነት ያደርግልን እላለሁ። አመሰግናለሁ። እንኳን ለ2016 ለኢሬቻ በዓል በሰላም አደረሳችሁ እያልኩኝ በዓሉ የሰላም የደስታ የፍቅር የአብሮነት ወንድማማችነታችን የሚጠነከርበትና ለሀገራችን ኢትዮጵያ ሰላሙን የሚመልስለትን ዘመን እንዲሆንለት እመኛለሁ።
Gunya in reta, gunya in reta, gunya in reta.